መዝሙር ምዕራፍ 61 አምላክ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቈረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኸኝ፣ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎችህም ጥላ እጋረዳለሁ። አቤቱ አንተ ስእለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል። ይጠብቁት ዘንድ ምሕረትንና እውነትን አዘጋጅለት። እንዲሁ ለስምህ ለዘላለም እዘምራለሁ፣ ስእለቴን ሁልጊዜ እፈጽም ዘንድ። መዝሙር 62 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወድዳሉ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይኵራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ አቤቱ ምሕረትም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። መዝሙር 63 አምላኬ አምላኬ ወደ አንተ እገሠግሣለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች! እንጨትና ውኃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሣለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችም ጥላ ደስ ይለኛልና። ነፍሴ በኋላህ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ። ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮም ዕድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሰትን የሚናገር አፍ ይዘጋልና።
መዝሙር 64 አቤቱ ወደ አንተ በለመንሁ ጊዜ ጸሎቴን ስማኝ። ከጠላትም ፍርሃት ነፍሴን አድን። ከክፉዎች ሸንጎ ከዓመፀኞችም ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሕንም በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ። ወጥመድን ይሰውሩ ዘንድ ተማከሩ። ማንስ ያየናል ይላሉ። ዓመፃን ፈለጓት ሲፈትኑም አለቁ። የሰው የውስጥ አሳቡና ልቡ የጠለቀ ነው፣ እግዚአብሔርም ከፍ ከፍ ይላል። የድንገትም ፍላጻ ያቈስላቸዋል፣ አንደበታቸው ያሰናክላቸዋል። የሚያዩአቸው ሁሉ ይደነግጣሉ። ሰዎች ሁሉ ፈሩ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ እልል ይላሉ። መዝሙር 65 አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የዓመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህም ለማደር የተቀበልኸው ምስጉን ነው። ከቤትህ በረከትን እጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በጕልበትህ ተራሮችን አጸናሃቸው፣ በኃይልም ታጥቀሃል። የባሕሩን ጥልቀት የሞገዱንም ጩኸት ታናውጣለህ። ከተአምራትህ የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትንና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጐበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውኃን የተመላ ነው። ምግባቸውን አዘጋጀ እንዲሁ ታሰናዳለህና። ትልምዋን ታረካለህ፣ ቦይዋን ታስተካክላለህ። በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማርያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ። መዝሙር 66 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። ዓመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸናልና ብርንም እንደሚያነጥሩት አንጥረኸናልና። ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ።
በራሳችን ላይ ሰውን አስረገጥኸን። በእሳትና በውኃ መካከል አለፍን፣ ወደ ዕረፍትም አወጣኸን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርሁትን ከንፈሮቼም ያሉትን ስእለቴን ለአንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፍሪዳን አቀርባለሁ። ላሞችንና ፍየሎችን እሠዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ። ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም አመሰገንሁት። በልቤስ በደልን አይቼ ቢሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከእኔ ያላራቀ እግዚአብሔር ይመስገን። መዝሙር 67 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሤትም ያድርጉ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። መዝሙር 68 እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኀጥኣን ከእግዚአብሔር ፊት ይጥፉ። ጻድቃንም ደስ ይበላቸው፣ በእግዚአብሔርም ፊት ሐሤት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። ወደ ምድረ በዳ ለወጣም መንገድ አድርጉ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሀ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። ዓመፀኞች ግን በምድረ በዳ ይኖራሉ። አቤቱ በሕዝብህ ፊት በወጣህ ጊዜ በምድረ በዳም ባለፍህ ጊዜ ምድር ተናወጠች። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። አቤቱ የሞገስን ዝናብ ለርስትህ አዘነብህ፣ በደከመም ጊዜ አንተ አጸናኸው። እንስሶችህ በውስጡ አደሩ። አቤቱ በቸርነትህ ለድሆች አዘጋጀህ። እግዚአብሔር ቃሉን ሰጠ፣ የሚያወሩት ብዙ ሠራዊት ናቸው። የሠራዊት ነገሥታት ፈጥነው ይሸሻሉ። በቤትም የምትኖር ምርኮን ተካፈለች። በርስቶች መካከል ብታድሩ ከብር እንደ ተሠሩ እንደ ርግብ ክንፎች በቅጠልያ ወርቅም እንደ ተለበጡ ላባዎችዋ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰልሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሣሉ? እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው። በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። ወደ ላይ ዐረግህ፣ ምርኮን ማረክህ፣ ስጦታንም ለሰዎች ሰጠህ፣ ደግሞም ለዓመፀኞች በዚያ ያድሩ ዘንድ። እግዚአብሔር አምላክ ቡሩክ ነው። እግዚአብሔር በየዕለቱ ቡሩክ ነው። የመድኃኒታችን አምላክ ይረዳናል። አምላካችንስ የደኅንነት አምላክ ነው። ከሞት መውጣትም ከእግዚአብሔር ነው።
ነገር ግን እግዚአብሔር የጠላቶቹን ራስ በኃጢአት የሚሄድን የጠጕሩን አናት ይቀጠቅጣል። እግዚአብሔር እንዲህ አለ፣ ከባሳን አመጣቸዋለሁ፣ ከባሕርም ጥልቅ እመልሳቸዋለሁ። እግሮችህ በደም ይረገጡ ዘንድ የውሾችህ ምላስ በጠላቶች ላይ ይሆን ዘንድ። የአምላኬ የንጉሥ መንገድ በመቅደሱ አቤቱ መንገድህ ተገለጠ። አለቆች ቀደሙ፣ መዘምራንም ተከተሉ። ከበሮን በሚመቱ በቈነጃጅት መካከል እግዚአብሔርን በጉባኤ ጌታችንንም በእስራኤል ምንጭ አመስግኑት። ወጣቱ ብንያም በጕልበቱ በዚያ አለ። ገዦቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች አቤቱ በኃይልህ እዘዝ። አቤቱ ይህንም ለእኛ የሠራኸውን አጽናው። በኢየሩሳሌም ስላለው መቅደስህ ነገሥታት እጅ መንሻን ለአንተ ያመጣሉ። በሸምበቆ ውስጥ ያሉትን አራዊት፣ በአሕዛብ ውስጥ ያሉትን የበሬዎችንና የወይፈኖችን ጉባኤ ገሥጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብን በትናቸው። መኳንንት ከግብጽ ይመጣሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። በምሥራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ክብርን ስጡ። ግርማው በእስራኤል ላይ ኃይሉም በደመናት ላይ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝብ ይሰጣል። እግዚአብሔርም ይመስገን። መዝሙር 69 አቤቱ ውኃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቁ፣ መቋሚያም የለኝም። ወደ ጥልቅ ባሕር ገባሁ፣ ማዕበልም አሰጠመኝ። በጩኸት ደከምሁ፣ ጉሮሮዬም ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጕር በዙ። በዓመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልቀማሁትን መለሱ። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አልተሰወረም። አቤቱ የሠራዊት አምላክ ተስፋ የሚያደርጉህ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለችና። ለወንድሞቼ እንደ ሌላ ለእናቴ ልጆችም እንደ እንግዳ ሆንሁባቸው። የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና። ነፍሴን በጾም አስመረርኋት፣ ለስድብም ሆነብኝ። ማቅ ለበስሁ፣ ምሳሌም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡ እኔን ይዘፍናሉ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረትህ ብዛት በማዳንህም እውነት አድምጠኝ። እንዳይውጠኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውኃ አስጥለኝ። የውኃው ማዕበል አያስጥመኝ፣ ጥልቁም አይዋጠኝ፣ ጉድጓድም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራኄህም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትሰውር። ተጨንቄአለሁና ፈጥነህ አድምጠኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶቼም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብን ሐሳርን ታገሰች። አስተዛዛኝም ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳ ለዕንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጕበጥ። መዓትህን በላያቸው አፍስስ፣ የቍጣህ መቅሰፍትም ያግኛቸው። ማደሪያቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሠፍኸውን እነርሱ አሳድደዋልና በቍስሌም ላይ ጥዝጣዜ ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ችግረኛና ቍስለኛ ነኝ፣
አቤቱ የፊትህ መድኃኒት ይቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አድርገዋለሁ። ቀንድና ጥፍር ካበቀለ ከእምቦሳ ይልቅ እግዚአብሔርን ደስ ያሰኘዋል። ችግረኞች ያያሉ ደስም ይላቸዋል። እግዚአብሔርን ፈልጉ ሕያዋንም ሁኑ። እግዚአብሔር ችግረኞችን ሰምቶአልና እስረኞችንም አልናቅምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀስ ሁሉ ያመሰግኑታል። እግዚአብሔር ጽዮንን ያድናታልና የይሁዳንም ከተሞች ይሠራልና። በዚያም ይቀመጣሉ ይወርሱአትማል። የባሪያዎቹ ዘር ይኖሩባታል፣ ስሙንም የሚወድዱ በዚያ ይቀመጣሉ። መዝሙር 70 አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሹአት ይፈሩ ይጐስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እንኳ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። የሚሹ ሁሉ በአንተ ሐሤት ያድርጉ ደስም ይበላቸው። ማዳንህን የሚወድዱ ሁልጊዜ እግዚአብሔር ታላቅ ነው ይበሉ። እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ። ረዳቴ ታዳጊዬም አንተ ነህ፣ አቤቱ አትዘግይ።